ለቅሶን፣ ዋይታን፣ መቀማማትን፣ መገዳደልን፣ መዘራረፍን ያስወግድልን። ሁላችሁም በየእምነታችሁ በየሃይማኖታችሁ ጸልዩ። እንጸልይ ስለ ሀገር፣ ስለ ወገን፣ ስለ ሕዝብ። መጪው አዲስ ዓመት የመልካም ጋብቻ፣ የመልካም ትዳር፣ የአብሮነት፣ የመቻቻል፣ የመተሳሰብ፣ የመደጋገፍ፣ የአይዞህ ባይነት፣ አንተ ትብስ አንቺ ትብሽ የምንባባልበት፣ እንደ ጥንቱ በእምነት የምንኖርበት፣ ከመቀማማት፣ ከመገዳደል፣ ከመወሻሸት፣ ከመሰዳደብ፣ ከመዘላለፍ መከባበር የምናበዛበት ዘመን ይሆነልን። እግዚአብሔር ይቅር ቢለን እኛ በዚህ ዘመን ያለን ትውልዶች በይቅርታ ወደ ፈጣሪያችን እናስብ። እኔን ጨምሮ ብዙዎቻችን ኃጢአተኞች ነን። እግዚአብሔር ደግሞ መሐሪ ነው። ስለዚህ እግዚአብሔርን ምሕረት ለማግኘት በቀና መንገድ መጓዝ፣ አንድ ሰው መልካም ነገር ሲያስብ ያሰበውን መልካም ነገር በመደገፍ ያን ሰው መርዳት፣ ያችን ሰው ማገዝ። መገፋፋቱ ይቁም፣ መቀማማቱ ይቁም። ስድብ፣ ዝልፊያ፣ በቃ የማይረባውን ነገር እንተው። ምቀኝነትን ይልቅ በቅን ልቦናችን ትንሽም ነገር ብንሰራ ሕይወታችንን፣ ነፍሳችንን፣ ኃጢአታችንን እንታደገዋለን። ወንድሜ፣ እህቴ፣ እናት አባቶቻችን፣ ልጆቻችን፣ እህት ወንድሞቻችን፣ አክስት አጎቶቻችን ይቅር ተባባሉ። አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የብልጽግና ይሁንልን። ብልጽግና ስንል ልክ እንደ ድሮ እጃችሁ ላይ ቄጤማው፣ ጤና አዳሙ፣ ኮሰረቱ፣ ጦስኙ፣ ነጭ ሽንኩርቱ፣ ቀይ ሽንኩርቱ፣ ጎመኑ ከጓሮ ጤፉ የሚበቅልበትን ማለታችን ነው። እግዚአብሔር ያንን ያድርግ። አዲሱ ዓመት የመተሳሰቢያ የመወነጃጀያ ሳይሆን የመተሳሰቢያ ይሁንላችሁ። መልካም አዲስ ዓመት። ወደፊት ለሚመጣው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ከወዲሁ እንኳን አደረሳችሁ። ስለኛ ስለ ኢትዮጵያውያን ለገና በዓል ከወዲሁ እንኳን አደረሳችሁ። እዚህ በአሜሪካና በአውሮፓ ለምትገኙ ደግሞ ሃፒ ኒው ይር፣ እንዲሁም በመላው ዓለም ለምትገኙ ኢትዮጵያውያንና ኤርትራውያን ሃፒ ኒው ይር፣ መልካም አዲስ ዓመት።